ተጠያቂዎች ነን፣ ሁላችንም ተጠያቂዎች ነን። በተሰማራንበት በየትኛውም የሙያ ዘርፍ ይሄ ነገር እንዲቆም ምን አስተዋጽኦ አበርክተናል? በእኔ ዘመን ነው ይሄ እየሆነ ያለው፣ በአንተ ዘመን፣ በአንቺ ዘመን ነው ይሄ እየሆነ ያለው። እጃችን ላይ ያለውን ማንኛውንም ነገር ተጠቅመን ይህን የክፋት ዘር መንቀል፣ መልካም ዘር ደግሞ እንዲበቅል መትጋት ያስፈልገናል። የማህበረሰብ አንቂዎች ተጠያቂዎች ናቸው። ሰባኪዎች፣ አስተማሪዎች፣ የሚዲያ ባለሙያዎች፣ እያንዳንዱ ሰው ዛሬ ሚዲያ ላይ የመቅረብ እድል አለ። ሚዲያ ላይ ቀርቦ አንድም ሁለትም ሶስትም ከዛም በላይም ሰው ኢንፍሉዌንስ የማድረግ አቅምና እድል ተሰጥቶታል። በተሰጠን እድል ምን እያደረግንበት ነው? ክፋት እየዘራን ነው? እየነደደ ባለው ሰዓት ላይ ቤንዚን እየጨመርንበት ነው? ወይንስ ይህንን ለማብረድ፣ አንድነትን ለማምጣት፣ እርቅን ለማምጣት፣ ሰላምን ለማምጣት፣ የሚሞቱትን የነፍሳት ጩኸትና ስቃይ ለማስቆም አንዳች ነገር ኮንትሪቢዩት እያደረግንበት ነው? እግዚአብሔር በሰጠን ጊዜ፣ እግዚአብሔር በሰጠን በየትኛውም ኦፖርቹኒቲ፣ እግዚአብሔር በሰጠን በአንድም በሁለትም በሶስትም ሰው ላይ ስለምናደርገው ነገር ስለምንዘራው ዘር ተጠያቂዎች ነን። ተጠያቂነታችን ደግሞ ተጠያቂ ነን በማለት አያበቃም ወዳጆች። የዘራነው ዘር ነገ መልሶ ቤታችን ውስጥ በቅሎ ያስጨንቀናል። ስለዚህ ግብዝነታችንን እንተው። አይመለከተኝም ማለት አንችልም፣ ይመለከተናል። ምንም እንዳልተፈጠረ መሆንም አያዋጣ። እየሆነ ስላለው ነገር የምንጸልይ በጸሎታችን፣ የምናስተምር በትምህርታችን፣ የምንሰብክ በስብከታችን፣ በየትኛውም አቅጣጫ በተከፈተልን በር ሁሉ ገብተን እየሆነ ያለውን ነገር ለማስቆም ማድረግ ያለብንን ነገር ሁሉ ማድረግ አለብን።